ለክልሉ ሰላም መረጋገጥ ሁለቱም ኃይሎች የሰላም ካውንስሉን ጥሪ በመቀበል ለውይይት ቅድሚያ መስጠት እንደሚኖርባቸው አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የተለያዩ የህብረተሰብ ክፍሎች ተናግረዋል። የክልሉ ህዝብ ከግጭት አዙሪት ወጥቶ በሙሉ አቅም ወደ ሰላም እንዲገባ ሁሉም አካል ርብርብ ማድረግ እንደሚኖርበትም ተጠቁሟል። አስተያየቶቹ እንደምሳረጋ አሰባስቧል፣ እንደሚከተለው ይቀርባል። የወገናችሁ ስቃይ ተረድታችሁ መሸናነፍ በማትችሉት ጦርነት ከመቆየት ሁለታችሁ ማሸነፍ ወደምትችሉበት ንግግርና ድርድር እንድትገቡ አመቻች የሰላም ካውንስሉ አበክሮ ይጠይቃል። በጦርነት ሀገር ይወድማል፣ ብዙ ኢኮኖሚ ይወድማል፣ ብዙ ወንድሞቻችንን አጥተናል፣ ብዙ ልጆቻችንን አጥተናል። ሰላም በጣም እንፈልጋለን። በጣም ታሁን በላይ ጦርነትም እንዲበቃ እንፈልጋለን። እስካሁን ድረስ ጦርነት የፈጠረብንን ችግር አይተነዋል አይደለ? የሰው ህይወት እስከ ማጣት ደረጃ አተናቸዋልም። የት እንዳሉ እንኳን ሳይታወቅ ሰላም የሚፈጥረው ችግር ካለ እንየው አይሻልም? ሰላም ሆኖ የሚያስጠላው ጠላትነት ከሌላ ውጭ ማለት ከውጭ ሀገራት ጋር ቢሆን አንድ ኢትዮጵያ ሆነ ትዋጋለ። ይሄን ግን ወንድምህን ነው የምታጣው። ገብተዋል? የምታጣው ተማሪዎችን ነው፣ እናትህን ነው የምታጣው፣ ህጻናቶችን ነው። እነሱ ቆይ በምንዳቸው ይሄ ዋጋ የሚከፍሉት? ይሄ ግጭት ግን አሁንም በዛ መንገድ አሁንም እየቀጠለ ነው። ሰላም ከሌለ ሁሉም የለም። ስለዚህ እኛ አርሶ አደሩን ማምረት የሚችለው በሰላም ነው። ነፍሰ ጡሩ አርግዞ መውለድ የሚችለው በሰላም ነው። ሃይማኖትም የሚመራው ሰላም ሲኖር ነው አይደለ? ሃይማኖት የሚኖረው እምነት የሚኖረን ሰላም ተለለ እምነት ምንም አይኖርም ማለት ነው። ስለዚህ ሰላም ጥሪው ጥሩ ነው። ከተሳካ ውጤታማ ከሆነልን እንፈልገዋለን። አርሶ አደሩም የሚፈልገው ሰላም ነው። ከግጭት ከጠብ ጠብ ድርቅ ነው የሚገኝ ነገር የለም ከጠብ ማለት ነው። ሴቶች ናቸው ተጎጂ በዚህ እንትን ላይ። አንድ ጊዜ ለባል፣ አንድ ጊዜ ለልጆቻችን፣ አንድ ጊዜ ለራሳችን። እኛ ብዙ ሸክም ተሸክመን የምንኖርን ሴቶች እና ያንን ተሞክሮ ስላለን እኛ አሁን ሰላም ነው የምንፈልገው። እነዚህ ወንድሞቻችንን ደግሞ ወደ ሰላም አምጥቶ እነሱ ጋር በሰላም ተነጋግሮ መፍታቱ ለእኛ ለሴቶች በጣም ትልቅ ቫሊዩ አለ። ብዙ ወንድሞቻችን፣ ብዙ ንብረታችን ወርሟል። ምንም እዚች ቀበሌ ላይ እኛ ሰላም ብንሆነው በሌላ አካባቢ የምንሰማው አስከፊ ስለሆነ ሰላም ለማንኛቸውም ጠቃሚ ስለሆነ ሰላሙን ነው የምንፈልገው ነው እንጂ ጦርነት ለማን ጥሩ ነው ተብሎና ለማንም እንደማይሆን እኮ የታወቀ ነው። ሰላም ነው የሚሻለው። ምክንያቱም በጣም ብዙ ነገር አጥተናል፣ ሰው አጥተናል። ሰው አይተካም። በቃ እነሱን ያጣነውን አሁን ደግሞ ከሚደገም እዚህ ላይ ቢቋጭ ሁሉም ሰው ማለት ማህበረሰቡ እዚህ ጋር ፋኖ እንደዚህ ነው፣ መከላከያ እንደዚህ ነው ማለቱን ትቶት በቃ ወንድሜ ነው እህቴ ነው ብሎ ከሁለቱም ኃይል ከማንም ጎን መሆን አያስፈልግም። ሰላሙ ብቻ እንዲመጣ ነው ማድረግ ስም ከምንሰጣቸው ለማንኛውም ሰው ማለት ነው። ያ ከሚሆን ሰላሙ ቢቀድምልን። እየተደረገ ያለው የእርስ በርስ ጦርነት ነው። እየተደረገ ያለው ወንድም ወንድሙን ልጅ ከአባቱ ጋር መገዳደል ነው። በጦርነት ዘላቂ መፍትሄ አይመጣም። አንዱ ተሸንፎ አንዱ አሸንፎ ያው መጨረሻ ላይ ሽንፈት ነው ሁለቱም እና እኛ ጋር ደግሞ ስንመጣ ወንድም ወንድሙን ልጅ አባቱን የሚገልበት ጦርነት ነው አብዛኛውና ማህበረሰቡም ሁሉም የየራሱን ኃላፊነት ሊወጣ ይገባል ብዬ አስባለሁ። ይበቃናል። አገራችንን ብናሳድግ ነው የሚሻለን። ስለዚህ በልማት ብናሳድጋት ነው የሚሻለን። በአሁኑ ሰዓት በጣም ውርቀት ላይ ወርቀናል። የገበያ ንረት ራሱ በጣም ሰማይ ጻራ ነክቶብናል። ይሄ ሁሉ ምንድነው? ሰላም ባለመኖሩ ነው። ሰላም ለማምጣት ከሁለቱም ወገን የጸዳ ሀሳብ ይዘን ነው መቆም ያለብን። የመንግስትን አካል ደግፈን ይሄኛውን አጥላልተን ወይም ይሄኛውን ብቻ ደግፈን የመንግስትን አካል አጥላልተን ስለማይሆን መሆን ያለበት ሁለቱንም ያማከለ ነው። እኛ እንበልጣለን እኛ እንበልጣለን የሚለውን ነገር ከሁለቱም ወገን መተው ይኖርባቸዋል ብዬ ነው የማስበው። የቀረበውን የሰላም ጥሪ ሁሉም ሴቱም ወንዱም ልጁም አዋቂውም ወጣቱም ተቀብሎ ወደ ሰላም መግባት አለበት። ወንድሞቻችን እኛ እናቶች ተጎዳንባችሁ፣ ለእኛ ብላችሁ ነው የወጣችሁት፣ ለአማራው ነው እንደዚህ ነው አይደለም የሚባለው። ይሄንን ተጎዳን፣ እኛ በብዙ ነገር ተጎዳን። ወደ ሰላም ግቡ። ምክንያቱም እናቶች ተጎዱ፣ እህቶች ተጎዱ፣ ልጅ አንገቱን ደፋ። ስለዚህ ወደ ድርድሩ ቀርባችሁ እባካችሁም ተደራድራችሁ ነገሩን ፍቱልን፣ ለእኛ ስትሉ ነው የምንለው።